ለስንፌ ፊራ ደግሞ ከማምዴራይ ከማምዴራይ ለስንፌ ፊራ ደግሞ ከማምዴራይ እሽ ተዋህዶ ያለው የስንቴ ሻሞ የቻይናኒ ማኦ ማኦ ኢደንቲቲ የሚሺ ሚሽካ በሩክተ ቻይና ባጅ የሆነ የልከትካ ተጮከነት ይነብር በበላይ ሚካትካ በእንግሊዝ ኮልነት የትሜረሪ ሰብካ የአሜሪካ ቡሾ የሆነ ሲልከካ ማኦ ኢደንቲቲ ሃይራሆነ መጣ ሰበብ ሲበሰበብ ጥሩም በይዘወጣ አዋጅ ባለነካ ወለለት ከነታ ሁሉም ከሊያርስ ሱፌ ታይብል ከታ አዋጅ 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 እዝና ይሬ ሙመት እንደ ፊስ ሰበይ ተተማሩ ነበሮት የአሜሪካ እስራኤል የእንግሊዝ ወለለት መቼ ጃንጎሊሶች የጭልማይ ወራት ሰበም ከተቀየመለ ጀዋብ ከነበለ በአሚርነታ የውን ባለ ተከተለ ዘማነ መልፈጀ ነፍሰክ ነበለ ማረሻም ከየቱር ያቲንትራን ያማርክ የሳልብጀ ታሪክ የቻይናን ባለሎት አይነ ከሌካት ኮባባ ሰንቱ አበጃጅ አሚረሽ ቴዘስተ ማውን ተከተተ ታሪከሽ ታሚር ሸመቀይስ ታሚሬ ከመጠይ ስራይ ተቀበልተ አሚረሽ ቴዘስተ ማውን ተከተተ ታሚሬ ከመጠ ስራይ ተቀበልተ ቁርጭሜ ሊበላይ በበረ ቤተንተ ምታተሽ ቆርታኔ ለዘማን ተራርተ ዶክተረሽ መስፋት አይሮ ተኔተ ሻሙ ይሄ ማው ቀለም ተለቀይ ለሙጎለስልቴ ሃይረ ወረ ወጤ ለሙጎለስልቴ ሃይረ ወረ ወኔ ምካተ ያንን ሻሙ ይሄ ማው ቀለም ተለቀይ ለሙጎለስልቴ ሃይረ ወረ ወኔ ምካተ ያንቼ ጭልማ የመረከከይ አሽዳን ነበሮት መፉ ያያተረ በድምቅ በንየብቹ በኪስ ከተይ ነብረይ ያማነክ ተጣራ ሰበክሲ በሰበይ በሊቃይ ቢድሪ ባራሺ በሜልቾይ እድገት ወል በሰረዋ እድገት ባንነተይ ባነቄ ፈትቆጨ መጪን ተስልቴ ነይ ሻሙ አሄሬዳን ኡንጋ አይቀሩያን ባዱንያ ሃንጂ በምስትኬቹያን ለቀብረ ላሄረክ ስንቀ ይወልኛን ጀዛ አልትበላን ስልጥኛ ትርጉም ማተችሉ ለፋት መና አልቀረም እሚል ትርጓሚ ለረሱ ጀዛ አልትበላን ለፋት መና አልሆነም ሻሙ የሁሉ ሰብ የሰብነት ወካሺ የስልጤ አበሱር ቡሌ ታቆማሺ ቢላ የወረከተይ ላድም ካልተሻሺ ሉመት ያቆመሰ ሁሉ ካፍራተሺ እንዳሽ ታባችን ቃል አንሷምነ ባልክ ተወጅምነ አቲንካ አከፍተነ የትሜ ቀፍት ጀነት ጎሽ ተሸልምነ አላህ ሻሙን ቲያግ ስልተ ሻሙ ረከበ አላህ ሻሙን ቲያግ ሻሙ ሰበቅ ወከበ ተሰበዛኔ ለሰበድ ገለልን የሻሚል ተጃሮት ቀደማኔ ቢችልን ሻሙ የሁል አቦት ድግላ ያቆመሳን ተሰባለ ቢዴ ተሰባ ጭምጭም ባላን ያንሰው የቃለን ጉታዘር በዱፍን ላለህ ባያሼ ነቀደል ይጥልን ታቴዎት የወረደን ሀልተ አልትጨኘን ፍንታ ያገዛህን ፍንታ አላንዥህን አተየ ጭልመ ወሬ አተየ ባደሞት ፈጅራ ያቆመሰ ጀመራኒ ተወጅነት የቆጨ ሄቆሾ ተስናዳ ለርወጦት ወለምነት ላንሰይፍ
ይፋፈ ካላህ ነው ቴክሳ አንተ ቁጥል በትርመቼ ቲሉ ጀንገል ማንቺንም ትትከላከል አይነት እርሱ ሀጅ ሻቢ ምካተ ሁለከ ተሐየሙ ጎሮይ ብርደ ሐለፍኩሙ የሰጠን ጋር ስንዘሙ ሸንቀልኩም ወጋጂሙ ማውት ጦኛን ፋረቀሙ ሙሐባይ ወዴታይ ሉል የመት ፊከራሙ ያቀበሮይ ፊነሙ የንዘሙ ወዘናሙ አብድፈተ ቢፋፍት ቀደመሙ ሂምባሙ ሀያተ ያሙ ለልቻለ ሂንችናሙ ሀቀየተ ይለደለ ሁሉም ግን ሱልጣን ተተዋለዱ ይበሰር በዛኔ ተዋለደን ሻሙ ሀጥሚባሁ ተደሌ ብሎደይ በዛኛ ላይ መጠ ሰብነት ዳሮቻይ ሻሙ ጉርዴ ባሁ ብላፍታ ቅረይ ጢለኛ ላይ መጠ ላንፎሮ የጦሮይ ሻሙ ይውል ሰቦይ አንዱ ግን ባዴ ሰላም አለይኩም ወራህመቱላሂ ወበረካቱ የባድ ወገሬ ትላል ገራድት ባለ አባ ወቅት አባ ሽክትሪ አባ ሰብትሪ ባድ ወቅት ሁለሜቾ ያውሉ ያገቡን የቦበን የሴራኑ ሰምና አስቦሽቲ ሰጂ ያምስቲ መልከ ያንቾ ይሩ ያስረራቲ አዘነቱ ያስረሳቲ በርበሪ ማውጣ የባድ ሲረ ሜቾ ስረ ምልክ ይብለይና ወንደ የቅራሊ ፈረሰኑ ወክትሪ ሽክትሪ ዋሰብትሪ የስልጤነ የቃለ የወንቄለ ያንሰው ጆፎሮ የሰባ ያዳን መለኩ ቻገ ኢነ ተፈረ ቢቆበልኩ ይወስደ ያመጡና በሙርደ ባሊ በሙሮ በሙረ በራገ በማገ በሆነ ገራዶባ በገራል ወሬ ከሙርደ ነቀሉ ሙለ ስልጤን ጅንጎ በሉላሉ ለወቅት በሉላሉ ለመቃም በስልጤ ሴራ አትንዳሉ የወቅት አፈ ይቻሉ ያሳውቆ ለፌቴ ይላሉ ሴራ ቂጫ ቦበለ ሆክማ ወክሽገር ልቁም መስሎ የሞጠሩ የዝንበክላዩ እሽሎን ሉማን አዋለኮ ያሴሙ ኖዞ ያትፌሩ ሰድረሙላኑ ገራድነ ገራድን ለባሊ ፋፍረተም ቻይነተም አያለም ልመም አዮነተም አዲነተም አድለኝ ሴቀጠ ያቴሆረይሙ አፈትገይ አረመተ ሴች ገራድ አላሃቡኒ ከይታበ ወቅት ቡኒ ከይታበ ሁሉም ጊዜ ወቅት ወቅት አለኝ ሁሉም ጊዜ አቁምሳንኒ ይዝረሻንኒ በዘበተኒ ወቅት አሰምንት ወቅት በዶከዘ ትገይም የመራን ደውይም ሱም የሆነ ይከፍላል ወቅት ከትያት ኤክስፓየር ከያሻን ጊዜ በነበረ አይሪጃን ጊዜ የሁል ገራ ልትባኖም እና ያማረ ባህሪቅነት ኮተበ ጋር ቀሪ ቡንደ አዋለኝ እንግረኑም በቀብር አገቡ ዝኘ አያመኑም ቀይሩን ባህሪቅነት ቦዝነት ቦዝነት ከየምካ ታማሙት ኢኑ ማዳረ ላይላይ እዝኑኑ ሙሐነማ ያላ አይረም ካለ አብራጅ ለይማ ጅስመኑ ምንከማ የውን ዳሪ አያም ሶጎም የባድ ወገሬ ለስሙት በይገይ ሜቾ አይነቋ ባሪ ምናዋ ባድ አይነቋ ባሎዲ ተይተሳሉ ዋሉ ላንተ የሳሉ ወዳን ገና ይሁሉም የደፋኒ ቦኒ ወቅቱ አይታይ ወቅቱ ቡት አኩላ ከታለ ይሉልነት ለጅረሙትውና የማላይዋ የቀዱም ቁወይ ነኝ ቡን ወቅት የናራይ በርጀዋቱ ረይ ፍርናራይ አዲድ ባሊ አኩዬ ነቡ የባድ ወገሬ ቱልም የምባረቅ ቃምቼ ስናገረው ክሎቢ ባላኒ ወገሬ ኢትዮጵያን መጭን ትሾሽ የማለቁ ባዳለ የበቂጨ ይሳሉያን ባዳል ዱንገ በቂጨ ይሳላኒ ቅጨገበ የአዋቃል ውመተ ቤተናል የአቀቢሽ ምሽሚት ሽመለመቁ የሰብ ሀቁዋ የሰብ ሁዛት ባዱኔ ባይራ ምንግር ጅራ የሆነቆች አለ ይጨፋ ልጅ ገረድ እየተጠረ ገነገና እንካል የምባረት መከዘዋ ወገይና ፈየፈየ ብቻ ተስተ ሸበኛ አገዘ ሲታሉ ሞኮ አንጣጥ የደፉ ሞኮ ገና ልትባሉ ካለ ይቅራኒ በኒላ ለዲ በላህ ሊበባ ገና ልትባሉ እነዚህ ልጅ ይቅራኒ የወድሪ ሸሽትሪ ይማጥና ላይ ሰብትሪ ይያነ ይወዳን ፈረዘኑ መጨባይ ነው በጸረ ገበያው ካበያኒ ባጃጆ ወቢ ሙከለሽ ያውተሙ የባባ ወጋዘ ረሞ ገብረ በሌላ ኮቢያኒ የከፈትኩ ይለሽ ይነወጣ ይነወጣ አለት በገ
በገንጋ ኡስነት ቢጀረቡ ጋራን ባኑን ካሊ አዲድ የባላ ሞት ባዱኛም አዳ ያም ነበሩ ተላቀሱ ኡምራንም አክዶራ አኩጂ ጋር ነበሩ ይሞናን ነይታሲ ማይ ታተራይ አኩጂ ተማራጭ ላይ ያ ለምን አነበረ ይሎይ ቦቱይና የውዳይማን በይርኩም ጋራን ባኑ አሮት ማንተም አሳው ጁንቲም የሰብ አምጀን የሰብ ቆሮ አለኝ አህ ባዲ ባትና ቦይሞ ወይ የባድ ወገሬት ቢወዱም ሲሐረም አያስኩኝ ሬትነንም ያንከኩን ሙዋ የራቡን ሙያ እናንተስ ሲለኝ የባሊነት ቡድቡድ ምካቸው ነትዋ ሰበቅ በጡትም ሀዳ አያም ያበድን ወይ ፈጅር አይረድ ይሞቁ ለሽሽት ጦሬ አብዴ አውቱ ማን ረሱ ይህም ጎን ባለ የቱ ወደ አህለ ነቢ አበሮ ሲመሳጀን ከቤተነናል የነፍስ ጀርጀረ ይዘን ሊነቁ ወጥ ቢሉ ቆቲ አላቃተም ኡ ቢሉም የባሊም ጥንብኑ ላት ይወል ህቢጉት ወቅት ታርዳሉ ተጀፈሩ ቲያልፉ ምነይ ባሌ ከውልቴ ቲሉ እንዲ ኢንትረት ፈንጭ አንሱ ኢንትረት ሰረረ ከጎኑ ደሞ ባሉ ተጎንዳይ ደርቲ ነቅሉም ይገራለት ባሉ ወይጂው ባዲ ወገሬትን ባሉ ተሳለ አርዳሉ ዱዱቅ ባለ ጅማን የሳድ ባደሉ ማንሱ አቦ ለፉላም ጎንደ ከተለም ቀበጣን ዮሐናጅ አሶ ታደቁሞ የባር ወገሬት ሳሎሙንዱ ባሌ ወዲያ አዩ ልጅነት ባሉ ገላድሬት ባሉ ባትሬት ፈጀብሪ ዶቆጆ በጨጣይ ጥምብን አቁት የወርቁኛ ታጎነ ታሰጡኛ ሙይ ባዲስ ወገሬት ለሆነ እት የባሉ ወገሬት ሁሉም ሀምትኘት ባሉ ገላድሬት ባሉ የባሉ ወገሬት ሁሉም ሀምትኘት ጨኔሲ ሚኔ ያርሰ አቶቴ ነይ ወዴ ገቤ ነይ ይዝለዝ ለይረግቤ ነይ አሽረ ይፈሬ ለባል ይድገሌ ነይ ለመጪን ትላለፋን ወክሽም ያሴ ነይ ባል ወገሬት ትዮን ለሆነኮ ሁሉም ሰብ ለወገሬት እልሎ ለብሎት አለግም ባዳም ይሁ ለሳድ ባዳም አውለው ነው እንደው ለሳድ ባዳም እነቱ ተዮን ደው ይሁኑ ልበሉ ለሳድ ባዳም አሴ በሉ ለሳድ ባዳም አውለው ነው የሮሬ መስወይ ግናኒ ዮል የይነቆ ጎንደ ይከለምባል በረከውን ባዳም ቅዩ ጮታም ቅዩ አፋም ወገን ጋም ሻል እብነ ታሙደዱ ላኢላሃ ኢላላህ መሐመድ ረሱልላህ ባሉኒ ያንጎዳን ሰበቁ ወረዶ በጋብኑ ሜጠቀሉም ጣሉ ይንቸኑም መዝገብ ላበድም ለይት ከፈቶን ኢና ሊላሂ ወኢና ኢለይሂ ራጂዑን ናም ኩሉ ነፍሲን ዛኢቀቱል መውት ገራድት ባሉ አበጋሲ ረሞ አባ ወክሪ አባ ሽክሪ አባ ሰብሪ ወክተኑ ሚመስላም ቢልደባሩ ሶኒ ለመጪን አትላለፈው አረፉ እኛው በምን አለት አለም ሁሉም ነተገግነ ላዋል ክናኒ ጀዋብ ይደግግነ ለጀው የከተበይ ክትቦይ የከተበይ የያጂ ከድሪ ኢንጂነር ነጋሽ ወይም ስልተ ሶሉሽን የቀሪሁን አብዲ ጭንቅል ነው ወይም አብዱላይ ዘመድ ሽኩርና የደላቸውና አቀድመ ስፒም ሸካሪ ተናት በማዕከላችን ሼፍ ሀይጂ ኢብራሂም ቱፋ በቤታቸው እባካችሁ መንገድ ማሰጠ እንግዲህ ተማሪ አወከር እዚህ ጋር ቢሽዋሩ ውስጥ ታጣላችሁ ተማሪ አወከር ላፕቶፕ ያስልቶ ሲለት በመስጠት ያዳ እንደዚህ አይነት ወጣ ትንቁ ቢከብድም አስልቶ ይደግዛል እና ካይን አላህ ይጠብቀ እንደዛ ለማለት ነውና አስልቶ ያን ሲለት ለማለት ነው ሽጋለ
ከታየው ፕሮግራማችን
ስለ አክሻሚ አክሻሚ በእርግጠኝነት ከዚህ ከግማሽ ቤት በላይ በጠይቅ እያንዳንዱ ሰው ያለማቋረጥ አንድ ሰዓት ሊያወራ ይችላል። አንድ ሰዓት ሊያወራ ይችላል። ሁሉንም ማሳተፍ አንችልም። ሁሉም ስለሳቸው መመስከር ቢችል ጊዜ ቢኖረን ጥሩ ነበር። ወደ 15 ሰው ይዘን ነበር። ካለው የጊዜ ጥበት ካለው የጊዜ አኳያ ደግሞ ወደ 3 አውደን ተነጋግረንበት 3 ሰዎች ብቻ 2 ደቂቃ ስለሳቸው ምስክርነት እንዲሰጡ 2 ደቂቃ ብቻ ማሳሰቢያ። ያው ከ15 ከያዝናችሁ ሰዎች 3 ሰዎች 2 ደቂቃ ብቻ። አንዳንድ ኢቨንት ከሳቸው ጋር ያለው ግንኙነት አንዳንድ ኢቨንት እንድትነግሩ ብንፈልገው ገድበን ነው። በቅድሚያ ወደ መድረክ መጣራው ባይወለድም ባይወለድም ልጃቸው ነው፣ ይስራ አጋራቸው ነው። ካጠገባቸው ረጅም ዓመት ሳይጠፋ የትግል አጋራቸው የነበረ እዚህ መድረክ ወጥቶ 2 ደቂቃ ስለሳቸው የሚነገር ነው በሚችለው ቋንቋ ወደዚህ ለመጋብዘው ሙሐባ ሁሴን። ሙሐባ ሁሴን እዚሁ ለአረፍም ስላልሆነ እንዲሁ የትግል አጋራቸው እንደነበሩት ከጎናቸው ሳይለዩ በፋይናንስ ከሀገር ውጭ ተሰደው ከሚኖሩበት ወደ ሀገር መጥተው አብራቸው ሲታገሉ የነበሩ እሳቸው አንተ ከሌለህ እኔም ትግል አቆማለሁ፣ እሱም እርስዎ ከሌሉ ትግል አቆማለሁ ያሉ የትግል አጋራቸው ሀጂ አብዱልሀዲ ሀጂ አብዱልሀዲ ሁለት ደቂቃ ብቻ ነው ሰጣቸው፣ አንዳንድ ኢቬንት እንዲያስታውሱ ከሳቸው። ሶስተኛው ደግሞ ለየት ያለች ኢቬንት ናት። ትውቃቸው አሻቢን ከትግል አጋሮቻቸው ጋር በተቀያየሙ ጊዜ በሽምግልና እሳቸው ወጣት ሆነው በዛን ዘመን ያስታረቁ የነበሩ በልጅነታቸው ደግሞ አንድ ጸጉር ቤት ላይ ተገናኝተው እንግዲህ ተፈጠረች ነገር አለች። የሚያስታውሷት ምን ያህል ራዕያቸው የራቀ እንደነበረ በስልሳዎች ይመስለኛል። አንድ ቤት አለች፣ እሷን ምስክርነት እንዲነግሩ የእሳቸው ራዕይ ምን ያህል ረጅም እንደነበረው ለደቂቃ እንዲነግሩ ወደ መድረክ የተጠራው ሀጂ ሁሴን ላለም ላይ ትርኢ ልማት አለኛው ሀጂ ሁሴን ላለም ላይ ሀገሪቱ ትልልቅ ቦታ የደረሱ እነ ፕሮፌሰርን የመሰሉ ሰዎች ባሉበት መናገር በጣም ከባድ ነው። ቢሆንም እኔ አጭር ነገር ለመናገር ፈልጋለሁ። ቅድም እንዳውም ቅር ብሎኛል፣ የአሻሚ ቤተሰቦች ሲባል እኔ ስላልተጠራው ቅር አለ። ምክንያቱም ይሄ እንጂ ከአሻሚ ሁሌ ካጠገቡ ስለማይጠፋ ከሌላ የተወለደ እንጂ ነው እንዲሁሉ ተብያለሁ። ለዚህ ነው እና እኔ ኢቨንቶችን ራሳቸው የምናገረው ከቅድሙ ስብስብ ነው መነሻ ያለ በዛ የፖለቲካ ወቅት አሻሚ እኔ አንድ ብዬ ነው ጠረው እንደ ጓደኛዬም እንደ አባቴ አይወስደም ነበር። ቅድም ካያቸኋቸው ውስጥ ብዙዎቹ የሉም እዚህ። ፖለቲካው ፈርተው የቀሩ ግን በሱ ዙሪያ የነበሩ ቤተሰቦቹ ጭምር ለስጥ ታግለዋል። ሀጂ ሻሚን ብቻ ሳይሆን ቤተሰቦቻቸው ጭምር። ለዚህ ማሳያ ምናልባትም ፖለቲካው የሚያሳስር የሚያስገድል ቢሆን ኖሮ የሀጂ ሻሚን ዘርን ዛሬ አናገኝም ነበር። እኔ ሀጂ ሻሚን በዘመኑ ፈጥኖ የተፈጠረ ሰው ራዕዩ የሚያስባቸው ሀሳቦች ለድሃ አዛኝነቱን በነባባል ለተቸገረ ሲሰጥ አሻሚ ፊቱ ይበራል።
ለተቸገረ ሲሰጥ ለሰጠ የህዝብ ማንነት ግን ቤቱን የበተነ ቤቱን የሸጠ ትልቅ ችግር የደረሰበት ሰው ናቸው። የጀመረ ያደርገው አንድ ሁለት ሐሳቦች ብቻ ከቀረበው ወይም ተሰጠው እድል አንፃር ታስተውሱ ከሆነ ከሐምሌ 24 እስከ 29 በሰጠኝ የማንነት ጉዳይ ላይ ምታገራ ላይ ኮንፈረንስ ተደርጎ ነበር። ያ ኮንፈረንስ ውሳኔው ስልጣን ቤተ ጉራጌ ነው የሚል ውሳኔ ነበር የተወሰነ። በዚህ ውሳኔ ላይ አንድ ሻሚ የተናገረውን ኮት አድርጌ ብናገር ፈልገው አሳተፈኝ። ወቅቱ ያው የምታገራ ኮንፈረንስ በግል ሂደት ውስጥ እንደተከናወነ ብዙዎቻችሁ ታውቃላችሁ። ምን ያህል የፖለቲካ ስራው አሻጥር እንደነበረው ጭምር ማለት ነው። እና በወቅቱ ውሳኔው ሲሰጥ 186 ሰዎች ድምፅ ተአቅቦ 680 ወይ እስከ 700 የሚሆኑ ደግሞ ተመርጠው የመጡ ካድሬዎች ደግሞ ያው በወቅቱ ይወሰነውን ወሰኑ። 186 ሰዎች ግን አብስቴን ወይም ድምፅ ተአቅቦ ነበሩ። ከዛ በኋላ አስተያየት ስጡ ተብሎ ሲሰጥ የተናገረውን ነገር ነው ሁሉ የማረሰው አልቻለ። በወቅቱ ምንድን ነው ያለው? በዛ ነው በጣም ጉምቱ ጉምቱ የሆኑ የደቡብ ክልል ባለስልጣናትን ጭምር በነበሩበት ነው ድፍረቱንም ጭምር የሚያሳይ ነበር። እና አንድ ታሪክ ልንገራችሁ ባናረቻል ላይ ነው በድሮ ጊዜ የተባበሩ መንግስታት ድርጅት ከመቋቋሙ በፊት የነበረው ሊግ ኦፍ ኔሽን መሰረት ያው እና አምባሳደር ስላሉ እነሱ ከብታን ነው። ሊግ ኦፍ ኔሽን በነበረበት ጊዜ ፓኪስታን እና ህንድ አንድ ሀገር ነበሩ አላቸው። ያኔ አንድ ሀገር በነበሩበት ጊዜ ግን አንድ አሊ ጃና የሚባል ሰው ግን ህንድና ፓኪስታን አብረው መኖር አይችሉም የተለያዩ ሀገር መሆን አለባቸው ብሎ በዛ ወቅት ለነበረው ለሊግ ኦፍ ኔሽን ጥያቄ ያቀረበ ናቸው። ጥያቄው ምንድነው? ህንድ የተለያየ አይነት እምነት ተከታዮች ናቸው። ፓጋኖች አሉ፣ በከብት የሚያምኑ አሉ፣ ሌሎችም እምነት አላቸው። ፓኪስታኖች ደግሞ ሙሉ በሙሉ ሙስሊም ስለሆነ እኛ ከህንድ ጋር አብረን መኖር አንችልም፣ ምክንያቱም እኛ ባህላችን ደርሶ ላሞች ስናርድ እነሱ ደግሞ አምላካችንን አረዳችሁ ግን ይሉናል ይሉ ነበረ። ስለዚህ አላቸው ዛሬ ስልጣን ኖሯችሁ ዙሪያውን በጠመንጃ ከባችሁ ስልጤ ሌላ ነው ብትሉ ሆድ ውስጥ ላለ ህፃን ስልጤ ነትን አሳውቀናል እና ሲወለድ እኔ ስልጤ ነኝ ብሎ ይጠይቃቸዋል። ከባድ መሆኑን የምናውቀው እሱ ያለው ነገር የሆነው በኋላ ስልጤ ምን እንደሆነ ማንነቱን ማሳወቅ ቻለ ማለት ነው። ከሰጠኝ ደቂቃ አንጻር ይበቃኛል። السلام عليكم ورحمة الله وبركاته ግዲ እዚች ቤት ያለ ነው ባጭሩ ኢትዮጵያ መሪዎች ማለት ነው ሙስሊሙ ክርስቲያኑ ሆናችሁ ድሮም ስትተባበሩን የነበራችሁ ፕሮፌሰሮች ኡስታዞች ሁላችሁ ዛሬ በእናንተ ፊት የጋደኛዬን ታሪክ ለመናገር የተነሳበለት ስራ ቀንና ማታ ሳንተኛ በግሪ የሄድነ መኪና በማይገባበት እየወጣ ነው። ዛሬ ለእናንተ ለትውልድ ለልጆቻችን ስላደረስነው እንደገና ለሙስሊም መሪዎች አሉ የምትባሉ ፊት ለፊት ያያቸዋለሁ። ለእናንተ በማድረሳችን ትልቅ ሆነ ደስታ ይሰማኛል። እኔ አንድ ነጥብ ብቻ ነው መናገር የሚፈልገው። ምክንያቱም ሀጂ ሻሚል ልጆቻችን እና አምባሳደር ሬድዋን ሌሎቹም እንዳሉት አብረን ነበር በዛን ጊዜ ስንወጣ ስንወርድ። ሀጂ ሻሚል አንድ ግለሰብ ሳይሆን ተቋም ነው። ሀጂ ሻሚል ተቋም ነው። በሱ ውስጥ በደንብ ካጠና ነው ታሪኩን ከተከታተልን
የዛሬው ያለው ችግር መፍትሄው የሱን ታሪክና የሱን አርያ መከተል ነው ብዬ አምናለሁ። ለምሳሌ የሱንም ግዜ ይቻለው ከሱ ቢያንስ 25 ዓመት ትምህርት እየተማርኩ ሰው ደረጃ ሆኜ እየተከታተል ነበር። ስለምን ስለኛ ጉዳይ ስለ ስንቴ ብቻ አይደለም። ለስንቴ በመጀመሪያ ደረጃ እንግዲህ ሐዲሱም እንደሚለው ቁርአኑም እንደሚያዘው ወአንዝር አሽረተከ ለአቅራቢን ለወገኖች ድረስ ነው። በዛ ተንተርሶ በመጀመሪያ ደረጃ ለስንቴ ትግል እያደረገ ነበር። አልሐምዱሊላህ ተሳክቷል። ለዚህ በቅቷል። መሐላችን ሆኖ ቢያይ እንዴት ደስ ይለኝ ነበር። ሁለተኛ ለሙስሊም ነው ትግል አደረገው። ለሙስሊም እንዴት ኋላ ቀርተናል። ፕሮፌሰር ያው አያቁንም በዛን ጊዜ እናገር ፕሮፌሰር ላፕሶ ዲሌጎ በጀግንነት እየተናገሩ ሰሜኑ ለምቶ ደቡቡን ያገለል አይሆንም የደቡቡን ታሪክ መደገም አለበት እያሉ ነበር ብዙ ጊዜ። አንድ ሰው ግማሽ አካል ከሆነ ዋጋ የለውም። በዛ አንፃ እሱ እስልምናው ትልቅ ቦታ ያልተዘከረለት ያልተነገረለት ማለት ሀዲሻ ምድር ሰው ነው። አውሊያን የጥቂት ሰዎች በሆኑበት አውጥቶ ለመላው ሙስሊም እንዲደርስ ያደረገ የመላው ሙስሊም ልጆች እንዲማሩ አሁን የሚመሩ የነበሩ አሊፍ ባሃው እንዲሉበት ያደረገ እሱ ነው። ስለማቅ ነው። ሶስተኛው ለዛም ብቻ አይደለም፣ ለእስልምና ብቻ አይደለም፣ ለኢትዮጵያ ብዙ ልጆች ክርስቲያኖች አምጪቶ አስተምሮ ፕሮፌሰር ዶክተር ያደረገ ሻምል። ስለዚህ በዛን ጊዜ ሀጂ ሻምልና ሀጂ ሳሊ ተባብሮ ስለ እስልምና ስለ አገር ሲሰሩ እኛም በዛ ቀርጸን ተከትለን የነሱን አርያ መከተል አለብን። አሁን ያለው ሙስሊሞች ራሱ ስለዚህ አንድነታችን አጠናክረን ይሄን ነገር ወደፊት እንድናረግና ዲናችን አንድ ሰው ባህሉ ኋላ ከቀረ ስብቻ ዋጋ የለውም። ባህላችን ይዘን ኢትዮጵያ እጅ ለእጅ ተያይዘን ወደ ከፍታ እንድናደርግ ሁላችንም ባላሱ ጥሪ አቀርባለሁ። ይሄን ይጨርሻለ አጂ ሻምል አሉት ተላሎች ዱርንን ሀዲነት ደዊን መብታተን በሽታ ነው አንድነት መድኃኒት ነው ብለዋል አጂ ሻምል። ምን ያሳያል? ምን አይነት ለሀገር እንደሊማቱ እና ፈላጊ መሆኑን ማለት ነው። በመጨረሻ የኔም ከሱ ተመሳሳይ ነች። አብረን ስለምንውል አብረን ስለምንሄድ አብረን ስንማከር ምንድን ነው ስልጤ ከባህሉ አብሮ ማደግ አለበት፣ የስልጤ አንድነት መምጣት አለበት ብሎም የሙስሊሙ ብሏል። እኔም በመጨረሻ ላይ የሆነ ቀን ስናገር የተናገርኳት ያው የዛ ትርጉም ምሰጥ ነው። ሀድ በስልጥኛ ነው። ሀደ በሆኒ ሀደ ቢሎኒ ቀለም ቢሆኒ ሀደ ቢሆኒ ሀደ ቢሎኒ ቀለም ቢሆኒ ሀደ በሎኒ በላም ቢሆኒ ሀደ ሚላን ስለዚህ አደራ የሚለው ሁላችንም አንድ ሆነን ሙስሊሙ አንድ ሆነን አንድ ቃል ተነጋግረን ክርስቲያኑ ተባብረን ተከባብረን ተቻችለን ሰው ተከባብረን አንድ ሆነን ወደፊት እንድናደርግ ባላስ ብለናል። አላህ ይስጥልን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደዛባለን መስላለን ብያለሁ። ሰላም አለይኩም። አውፍ ወአለይኩም ሰላም ወራህመቱላሂ። ያሽክርና ሀጂን ያው እንግዲህ አስተለቀቅ ሊገባውባቸው ማለት ነው። ቀደም ያሉት ነበር ተደብሮት ደዊን ተላሎት ድርን እኛተን ጀምርናም አሊፍ ባብሮዛ የሰፋር ጀመራ አየር አቢዞታ ብሎ በብሪዛን ጊዜ ትልቅ አባባል ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። የጸጉር ቤቷን ማስታሻ ከመናገሬ በፊት
ወደዛ ያችን ለታሪክ ወንድሞቼ ያውራት ከዛ በፊት አጃሚል እኔ 4 ኪሎ ነው ያደኩት። የአንደኛ ደረጃ ተማሪ ሆኜ የኛ ባህላት ማለትም የደል ፍጥርና የደል አዳ ባህል ሲሆን ሆናችን ላሉ የክርስቲያን ወንድሞቻችን ወይም ቤቶቻችን ደብተራችን ሰጥተን ባህላችን ብቻችን ነበር ቤታችን የምናከብረው። አስታውሳለሁ በ1964 አካባቢ ሀጅሻሚ ለመጀመሪያ ጊዜ የተከበሩ አባቢያ አባቾ ብር አዲስ አበባ ዩኒቨርሲቲ የህግ ተማሪ ነበሩ። እሳቸውን አስተባብረው ሲኒማ ራስ ሪስፖንሰር ሆኖ ዝግጅቱ በሙሉ ጸገነት ብስኩት ቤት የሚል ነበራቸው። እሳቸው ከፊት ሆነው ዋዜማውን ብሔራዊ በዓል አይደለም ዋዜማውን ወጣቶችን አስተባብረው እንድናከብር ለመጀመሪያ ጊዜ ያደርገዋል። ሀጅሻሚልን ያየኋቸው ተማሪ ነኝ ለመጀመሪያ ጊዜ እዛች መድረክ ላይ ነው። ከዛ ውስጤ ላይ ነበሩ ኋላ ተኖረና የአዲስ አበባ ወጣቶች ሙስሊም ማህበር የሚል አንዋር መስጊድ ግቢ ላይ ከኔ ሲኒየር የሆኑ ልጆች ነበሩ አቋቁመን ነበር። ጀነተል ፈርዶስ አላህ ይወፍቃቸው አጀብ ተርማ ሸሪፍ የአንዋር መስጊድ አስተዳዳሪ አመቻችተውልን የአዲስ አበባ ወጣት ሙስሊሞች ማህበር የሚል ነበር። በዛ ማህበር ተንተርሶ ሀጅሻሚ ሁሉንም አላህ ይርሐማቸው እና ጅማ መሳሌ ሌሎችን የዲን እንትኖች አስተባብረው ለመጀመሪያ ጊዜ ሀጅሻሚ ነው ታሪኩ አልተዋራለት። በእርግጠኝነት ይሄ የተሰነደው መጽሐፍ በባህር ላይ ጭልፋ በጭልፋ የመጨለፈ ህል ይሆናል እንጂ የሀጅሻሚን አጠቃላይ የህይወት ታሪክ ሰንዶ ወንድም አብዱልፈታ አዘጋጅቷል ማለት ተራተራ በሌ በኩል ኢንሻአላህ ቀሪ ደግሞ ይሞላል። እና ያንን በ1964 65 መሰለኝ ታላቅ እስላማዊ ሰልፍ ለሰላማዊ የእስላሞች ሰላማዊ ሰልፍ አስተባብሯል ኢንሻአላህ። ከዚያ አጋጣሚ ሆኖ እኔ አቋለው ሰው ያቀኝ እኔ ወጣት ነኝ የሰውራ በየት ጊዜ መኮንን ያው የድሮ ሲያም ይባፈ ያለ መርካቶ አዲስ ከተማ ትምህርት ቤት ድሮ ለመኮንን ትምህርት ቤት ይባል እዛ ነኝ። ያኔ ዘጠነኛ ክፍል ነኝ መሰለኝ ሲኒማ ራስ አንድ ጸጉር ቤት ነበረች። ጸጉር ቤት አስተካክሉት 4 ናቸው 3 ወንድሞች ነበሩ ሁሉም ስልጤ ናቸው። በኋላ ስልጥኛ ስለሚናገሩ ተማሪ ሆኜ እዛ ብቻ ነው መስተካከል እና ሀጅሻሚ መተው ጎዴ ቁጫሉ እሳቸው ያፈሉ ጸጉርን ተስተካክዬ ስጨርስ ካለችኝ የተማሪነት ፖኬት መኒ የእሳቸው ክፍያ ብሩን መጠረስ ችዋለው ከፈልኩት የእሳቸውን ጭምር ብዬ ሰጠሁት። ሰጥቼ ወጣሁ ተከፍሎላታ አሌላቸው ጸጉር ሰራካዩ ማን ከፈለ እዚህ ጋር የነበረችው ጥሩ አሉ ስዳሞ ተራካቢ ነው ተመልሼ መጣ ምነው ስና እና እሳቸው የተስተካከሉ ሲናገሩ ያው ያወቃቸው እንደ እንትን ነበር እያሉ ነበር እንትን የሚሉት እጄን እንዲ እየዳበሱኝ ማነው ስና አሉ ነገርኳቸው። ያን ብሔር የሚባል የለም ዘርህ ስልጤ አልኳቸው። አሀ ኢንሻአላህ ያሸመጣ አይ እሷን ከተመጣጣ አይባልም እና ብዙ ሰው አይደለምና እሺ ከስልጤ የትኛው አካባቢ ነው እንደዚህ ያን የኛ ትሮ ወረዳ ነች ባለ ስላሴም ጊዜ ሙሉ ወረዳ ነች ስልጣን ምን አሉኝ ሁለት ነገር አለ አቱን የኩቱን ኩማረመት አለ ምን ማለት ነው በስልጤኛ በአማርኛ እናንተ
የመሃል ምላስ ናችሁ አሉ። ከወዲያ በኩል ሀዲያ ላይ ያሉት፣ ከላይ በኩል ከጉራጌ የሚዋሰነው፣ ከታች በኩል ከኦሮሞ የሚዋሰነው፣ ይህ ሁሉ ከባችሁ እናንተ የመሃል ምላስ ናችሁ። አሁን ሁለት ነገር እነግርሃለሁ። ብሩን ተቀበል አለ ዳዋታ መጠቅለኛን ለውት ኬብል ማለት ምርቃቶ ይፈርጥብኛል ይመርቆኝ ብሩን አልፈልግም አልኳቸው። ልክ ነህ፣ ምርቃቱ ደርሰዋል። ነገር ግን ልትማርበት ፈልጋለሁ። የእኛ ሰው ያለብት ችግር ስትወጣ ከቤት ለሻሚል ለፀጉር ከፍላለሁ ብለህ አልወጣ ፕሮግራም ሰው መሆን አለብህ። ከአሁኑ ማለት ሰው ምርቃቱ ደርሰዋል። አንድ ነው። ሁለተኛ ታዳጊ ነህ፣ ውስጥ ላይ እንድታስቀምጥ የምፈልገው የመሃል ምላስ ናችሁ ያልኩበት አለ ምክንያት አይደለም። በአጼዎቹ ዘመን ሆን ብሎ የስልጤ ሰው ብልህ ቆራጥ አርበኛ መሆኑን ስለሚያውቁ በታት ነውታ። ግማሹ ከጨቡና ጉራጌ አውራጃ፣ ግማሹ ከአይቆችና መታጃ አውራጃ፣ ግባሹ ከከንባታና ዲ አውራጃ። ልክ ነኝ ፕሮፌሰር አይደለ? በነዚህ ከፋፍለውታል። አንድ ከሆነ ስለሚጠራጠሩ ነገር ግን እኔ ባልደርስበት አንተ ደርስበታለህ። ስልጤ ብቻ ያኔ ጠቅላይ ግዛት ይባላል። አሁን ክልል የሚባለው በማን ክፍለ ሀገር ተብሎ ነበረ። ብቻ በጠቅላይ ግዛት ባይቻል በአውራጃ ደረጃ ስልጤኛ ተናጋሪዎች የራሳቸውን በራሳቸው የሚያስተዳድሩበት ወደፊት አንድ የአስተዳደር ማዕከል ይፈጠራል አሉ። ሌላው በሙሉ ሁሉም የሚያውቀው ስለሆነ ሌላውን አለም አንድ ማሳረጊያ የተባሉትን ነገሮችን በሙሉ ማነቱ መጥቶ ሁሉ ነገሩትን ካለ በኋላ አላህ የተወሰነ የሚሰጣቸው ነበር። ከማነቱ በኋላ እዛችው ጸገነት ያልኳት ከፍ ቤት እጅ የሚሯቸው ገብቼ ናሻ ይጠጣ ብለው ይዞኝ ወጡና ሀጂ ያንን ነገር ጠይቆት ነው አልኳቸው። ምን አሉ? አሁን ያው የሰሯቸው ብዙ ነገሮች ነገርኳቸው። ለወደፊት አሁን ምን ያስባሉ አልኳቸው። ማንም አልጠየቀኝም ነበር፣ እንኳን ጠየቀ ልጄ አለኝና፣ ለወደፊቱ አንደኛ ኖርዌይ ሙጎ ተራራ ላይ ይሆናል፣ ትዳር መስዳ እሷ መሰረታለሁ አለ። ኢስላሚክ ኮሌጅ፣ ከፍተኛ ኢስላማዊ ኮሌጅ እዛው አገር ቤት ላይ በስንት ይሆናል እናሉት። ሁላችሁ እንደምታውቁት ትዳር መስቶ ሙጎ ላይ እንትን ብሎ ሀሳቡን ጀምረውት አቅደውት ወደ ተግባር እየሄዱ እያሉ አላህ ጀነተል ፈርደውስ ይወፍቃቸው። አላህ አስፈለገው ወደ አኼራ ሄዱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ። ሰዓት ፈቅቼላችኋለሁ። ቢሆንም ቁም ነገሩ የፈለጉትና ባካችሁ በጅ ተቀበሉኝ። የሀጂ ሻሚል ራእይ እንግዲህ ሲናገሩ ሰምተናል። እኔ ወደ አማርኛው የተገለበጥኩት እንግዲህ ለእንግዶች ለማሳወቅ ነው። ሀጂን እርሶንም ጨምር እንኳን ደስ አሎት ማለት የምፈልገው አምናም ሼክ ሀጂ ኢብራሂም ቱፋ እንዲሁም ሼክ አብዱልከሪም በድረዲን በተገኙበት የዛሬ ዓመት ሀጂ ሻሚል ከእነ ሼክ ሀይረዲን ጋር በመሰረቱት የዛን የዛሬ ከ30 ዓመት በፊት ያቋቋሙት የነበረችዋ ዩኒቨርሲቲ ለማድረግ አምና መጥተው መሰረት ድንጋይ ጥለው ልንሄደው ነበረ። ከልብ እናመሰግናለን። እንኳን ደስ አለ ዘንድሮ ፒሲ አስጀምረናል። ዩኒቨርሲቲ ካቋቋማለን ለሁላችን እንኳን ደስ አላችሁ ለማለት ሁሉም አጋጣሚ ስላሉ ከዞኑ አስተዳደር ጀምሮ የነበሩት ሚኒስትሮችም ነበሩ። ለዛኔ እንኳን ደስ አላችሁ። ዘንድሮ ጂኬጂ ተጀምሯል ለማለት ፈልጌ ነው። አሻሚ መጀመሪያው ዛቦታን የጀመሩት ናቸውና ተሳትፏል ለማለት ፈልጌ ነው። አመሰግናለሁ። ወደ ውስ አመሰግናለሁ። ማንያውና ቀበረ ማንያው ጋር የነበረ ነውና
እንደ ሸውሴን ሮክሼ ብዙ ነገር ሊነግሩ ይችሉ ነበር። ሌሎቻችሁ ከእሳቸው ጋር ንብረት የነበራችሁ ሰዎች ከዚህ በላይ እነሱ ከያዙት ደቂቃና ደቂቃ በላይ ልትናገሩት የምትችሉት አንኳር ነገር ሊኖር እንደሚችል ገምተን ካለን ሰዓት አንጻር ነው ነገሮችን እያፋጠንን ያለን። ለዚህም በጣም ይቅርታ እንጠይቃለን። ቀናታቸው ላይ ቆመን ደቂቃውን ለማፋጠን እያደረግን ያለን ሂደት በጣም ይቅርታ እንጠይቃለን። አሁን ስለ መጽሐፉ ሀሳብ የሚሰጥበት ሰዓት ላይ ደርሰናል። ሶስት ሰዎችን ወደ መድረክ ጋብዛለሁ። ምናልባት ካላችሁ የሌሎች ሰዎችን ስም እዚህ ላይ ስላለ እናንተም ብትገኙ ደራሲ አብዱል ፈታውና የኔ መጽሐፍ ደራሲ እባክህ ወደ መድረክ ምጣልን እና ግን ባክሮ ይችላል። ዶክተር ሳይረዲን ተዘራ፣ ዶክተር ሳይረዲን ተዘራ፣ ዶክተር ሳይረዲን ተዘራ፣ ዶክተር ሳይረዲን ስራ ሰርቷል። በቅርቡ በሰፊው ትመለከታላችሁ። ዶክተር ሳይረዲን ትልቅ ስራ እየሰራ ያለ ታላቅ ሰው ነው። በጣም እጅግ አድርገን እናመሰግናለን። ጀማል አህመድ ያሳልጣል። መጽሐፍ በተመለከተ ሀሳብ አስተያየት ይሰጣል እዚህ ቦታ ላይ። ከዚህ ቀጥሎ ወደ መጽሐፍ ምረቃው እናመራለን። ሌሎች ባለሙያዎች ወደ መድረክ ይመጣሉ። አሁን እነሱ ነው በጣም ዘ እሺ፣ በድጋሚ እንኳን ደህና መጣችሁ። ቆይታው በጣም ጥሩ እንደሆነ በተለይ ስለ ሀጂ ሻሚል ጥሩ ግንዛቤ እንዳገኛችሁ ተስፋ አድርጋለሁኝ። በተለይ ወጣቶች ይህን መጽሐፍ ቀድመው የተወሰነ ያዩ የዳሰሱ ሰዎች ነበሩ። ምናልባት እነሱ አልተገኙ ከዶክተር እና ከአብዱል ፈታ ጋር የተወሰነ ቆይታ ይኖረናል። ስለ መጽሐፉ የሆነ እይታ የሆነ ግንዛቤ ይኖራቸዋል የሚል እምነት አለ። ያለን ጊዜ በጣም ውስን ስለሆነ ለሁለቱም የተወሰነ ደቂቃ ነው የሚሰጠው። የማስቀድመው ዶክተር ከረዲን ተዘራ ነው። ስለ ሀጂ ሻሚል እና እንደዚሁ ስለ መጽሐፉ የሚሉትን የተወሰነ ሀሳብ ያካፍሉናል። እንዲሁም ለእሳቸው ሰጣል። ሰላም አለይኩም ወረህመቱላሂ ወበረካቱ። አቤት አላት። በርካታ አሊሞች አላቸው። አርሂቡ አበየም ጠሚና ጀገራለና ሳ ነገር በጣም አፎቱ ልላ እንድትሉ እንጠይቃለሁ። ፕሮፌሰር በየነ ፕሮፌሰር ላቢሶ አበይቱም አዋተኮ ብለናል። ታዲ ወደ መጽሐፍ ከመሄዴ በፊት በስልጤ አንድ ሰው ጡር የሚባል ነገር አለ። ጡር ማለት ሀዲሰ በስልጤ ጡር ባሼ፣ ሰውየው ቢያልፍም ልጁም ስራውም ይቀጥላል ይባላል። እኔ በስንቴ ላይ ትንሽ ከፈታ ቀጥሎ ጫርጫር ማድረግ ጀምሬ አጂ ሻሚልን በአይን አላየሁም። አላ ጀነት ያደርጋቸው። ሀይስኩል ነበር መላላ ያቴንት ነው እና ወላሂ እኔ የተማርኩት ነገር ምንድን ነው፣ ታላቅ ሰው ከፈታ እንገናኛለን እናወራለን። በዚህ ልክ ደረጃ ቅድም ልጆቻቸውን አይተናል፣ ልጆቻቸውን አይተናል። መድረባ የመቸበ ጃንቧ ይናል ማሻላ ባላል
ጦሩ እንደቀጠለ ያሳያል። አሁን በዚህ ልክ ደግሞ የሚታወሱበት ነገር እየመጣ ነው እና ሰውየው በነበሩበት ሰዓት ላይ ሰሩት ነገር ለመመስከር ከጽሁፉ በፊት ይሄ የምታዩት ውሃ ጉባ ይሄ ነገር ሁሉ ይሳቸውን የሚያሳየውን አላህ ጀነተል ፍርዶስ እንዲወፍቃቸው ጠይቃሉ። በመቀጠል መጽሐፉ እንግዲህ አዲካሚል ውርሰቦን ከማሳየት አኳያ በ309 ገጽ አራት ገጽ ያህል በዛ ልክ የተጻፈው እና በሁለት ዋነኛ ምዕራፍ ላይ ነው ትኩረት አድርጎ የተጻፈው። በመጀመሪያው አካባቢ ከውልደታቸው ጀምሮ እስከ መጀመሪያ የትምህርት ደረጃ ላይ ድረስ የነበረ የግላቸውን ህይወት ታሪክ፣ የግለሰብ ታሪካቸውን በደንብ አድርጎ የሚያስጨብጠን መጽሐፍ ነው። ያው ቅድም ይነገሩ የነበሩ ነገሮችን በሙሉ ከሞላ ጎደል መጽሐፉ ይዘዋል። እንዴት ነው አልጓጓችሁ እንዴ ለማየት? የመጀመሪያ ወንድማችን ማሻላ ማለት ያስፈልጋል። እኔ ጨምሮ መሰረት የጣለ ሰው ነው አብዱልፈታ። ስራዎቹ እኛ ሀይስኩል ሆነን የስልጤ ማንነት ጥያቄ ሲደረግ የጻፈ ነው እና አጂሻሚን በዚህ ልክ ደረጃ እንድናስታውስ ማድረጉ በመጀመሪያ ደረጃ ውስጡ ሳታዩት አንድ ሰው በታሪክ ደረጃ በዚህ በማስቀመጡ ብቻ በጣም ሊመሰገን ይገባል። ያው እዚህ ላላችሁ ስልጤን ማያት ያለው የመጀመሪያ የስልጤ ስራው ከጉልበት ሰራተኝነት ነው። አጂሻሚን ከዛ ነው የጀመሩት። በኋላ የሁሉ ታሪካቸው የመጣው ከላብ ከጥረት የመጣ ነው እና ያን በደንብ አድርጎ መጽሐፉ ያስቀምጣል። ቀደም ታላቃችን በጣም ታላቅ መናገሯቸው አጂ ሀምዳኒ ብለዋል። ተቋሙ የሚለው ነገር በሚገባ ተቋም መሆናቸውን የሚያሳይ መጽሐፍ ነው። ከታች ጀምሮ ከጉልበት ሰራተኛ ጀምሮ መጨረሻ ላይ እንዳያችሁት የስልጤንም የኢትዮጵያንም ሙስሊም ጭምር መሰረት የጣሉ ናቸው። ምናልባት በምስል ላይ የምታዩት ላይ የሆነ ጥንታዊ ፎቶ አለ። በ1965 አካባቢ ያሉትን ሊመጣ አካባቢ በነበረው ሰልፍ ላይ ፊት ለፊት አርማ ይዞ የሚታየው ማን ነበር? አጂ ሀምዳኒ ውርሰቦ ናቸው። ያው መጽሐፍ ሁሉ ጊዜ የተሟላ ያሉ የመጀመሪያ ስራ ላይ በቂ ነገር ከህይወት ታሪካቸው ከመጀመሪያው ጀምሮ የዳቦ ነገር ሲነሳ ያው ስንጤ ይሄ ነው ትልቅ ነገር ነው። ቁርሱ ያልበላ ሰው ትምህርት ቤት አይሄድም። ዳቦ ያልበላ ትምህርት ቤት አይሄድም። በዛ ዘመን ዳቦ በቶ ትምህርት ቤት ሄደ ሁሉ በአንድ በሌላ መልኩ የአዲስ ሻሚል እጅ ያለበት ማለት ነው። ይህ ትልቅ ነገር ነው ማለት ያንን በደንብ አድርጎ አስቀምጠዋል። ከኢትዮጵስ ሽርክና ካርኒ ቆራጭ ላይ ጀምሮ በመጀመሪያ ቤተሰባቸው የነበረው ህይወት ላይ የግል ህይወታቸው ላይ የነበረውን የግል የሚመስል ነገር ግን በደንብ የሚያስተምር ታሪክን ቅልብጭ አድርጎ መጽሐፉ በሚገባ አስቀምጠዋል። መጽሐፉ በጣም እኔ በጣም በነገራችን ላይ በጣም ኢምፕረስ የሆንኩት ሀዲሻንን ቅድም ወንድማቸው ልጃቸው እየነገረን ነበር። ሀዲሻን በሚታገሉ ሰዓት አብሯቸው የነበሩ ሰዎችንም ቁጫዋል መጽሐፉ በዚያ አጋጣሚ ውስጥ ላይ የነበሩትን እንደ ሀጂ ረዲ መሐመድ ማያቃለን እድሽሉ ይሆን ሀጂ ረዲ ሀጂ ሻሚል ሳስብ እሳቸውም ትዝ ይሉኛል። እና ወንድማችን በሚገባ ይህን አስቀምጧል። በጣም ያኮራ ነገር ነው። እየተናበበ አብሮ ሄደ ቃለ ወንጌል አምከኝ አንቀፍ ሄደንስ እኔ ታላቅ ሰው ነበሩ በእውነት በእውነት ሀጂ ሻሚል ያንን በሚገባ አስቀምጧል። መጽሐፉ ሁሉ ነገር ከተነገረ በሬ ለወቁት ይሉ ምና በላይ ልዩ በሬ ሁለት ውስጠት ታንዚያ ውስጡ ታዩታላችሁ ለማለት ነው። ከጉራጌ መንገዶች ሁለተኛው ምዕራፍ ሰፊ ነገር ይዟል። የስልጤ ትግልን የስልጤ ማንነት ጥያቄ ትግልን እሳቸው በምን መልኩ አብሮ ሲያስተባበሩ እንደነበረ ሰፋ አድርጎ በጥልቅ የያዘ ነገር ይዟል። ከዛ በተጨማሪ በኢትዮጵያ እስልምናና እስላማዊ እንቅስቃሴ ውስጥ የነበራቸው ሚናም በሚገባ አስቀምጦልናል። ያው የእስልምና ታሪክ ሲነሳ፣ የእስልምና ትግል ሲነሳ የስልጤም ትግል አብሮ ይነሳል። ያው ስልጤ ወዲህ ወዲያም የተከፈለው በአንድም በሌላ መልኩ በእምነቱ ስለሆነ እምነቱን ለመመለስ ደግሞ ፊት የነበሩ ሰዎች ከፍተኛ ሚና ተጫውተዋል እና የሀጂ ሻሚልንም በዚህ መልኩ መጽሐፉ በሚገባ ዳሰዋል ለማለት ነው። ከተቀረበ ወዳለው ታሪክ የስልጤ ማንነት ጥያቄ ታሪክ ውስጥ የነበረው ትግልም ከአጋሮቻቸው ጋር እንዴት እንዲሄዱ ያሳለፉት መከራ እዚህ የነበራቸውን ሀብት እንዴት አድርጎ ሽጠው እንዲሄዱ መሰረት እንደጣሉ ለወጣቶቹ በወቅቱ ለነበሩት እና አምባሳደር ጭምር እንዴት አብረው እንዲሄዱ በደንብ አድርጎ መጽሐፉ ጠቅሷል እና መጽሐፉ ሁሉም ከመናገር ሁሉም ነገር ማጠቃለል ባይቻልም ከውልደታቸው የስልጤ መሰረት እስከሚያዝ ድረስ የዞን ምስረታ ድረስ የነበራቸው ሚና እና ለስልጤ ምን ያህል መስዋዕት እንደከፈሉ እኚህ ታላቅ ሰው ከሞጎ እስከ አዲስ አበባ የነበረውን ታሪክ ሁላ እንቅስቃሴ በሚገባ ያሳየ ታሪክ የገለጸ የህይወታቸውና የስልጤ ብሔረሰብ አብሮ አስተሳስሮ የቀረበ ታሪክ እንደሆነ ለመግለጽ እወዳለሁ። ከጀርባው ላይ እንደምታዩት ፊት ለፊታችን የምናያቸው የስልጤ መሪዎቻችን አስተያየት ሰጥተውበታል። በደንብ ታይቶ በደንብ ተነግሮ የቀረበ መጽሐፍ ነው እና ቅድም ህፃኑ ልጅ እንደነገረን ይህ መጽሐፍ ቤት መውሰድ
ትግልን ማስቀጠል ነው፣ ታሪክን ማስቀጠል ነው፣ እኚህን ታላቅ ሰው ማስታወስ ነውና እኔ መጽሐፉን በዝርዝር ከመናገር ወስዳችሁ አንብበን የበለጠ ደግሞ የምናዳበት ሁልጊዜ ባደገ ይለከት ይታወቃል። ይሄ ከተነበበ በኋላ የሚቀረውን ነገር በሀሳብ በኮሚኒቲ እየመጣ ወንድማችንም የበለጠ እያዳበረው ይመጣል። በድጋሚ በጣም አቤተሰባላ እንኳን ደስ አለህ። መጽሐፉን ወስደን ሁላችንም እንድናነብ አደራላለሁ። በጣም ታላቅ መጽሐፍ ነው። በጣም ብዙ ነገር ይዟል። ምስሎች አሉ። የትምህርት ቤት ጉልስ የነበሩ ምስሎች ሁሉ አሉና እርግጠኛ ነኝ በርካታ ነገሮች ትምህርት እናገኝበታለን ብዬ አምናለሁ። በተለይ በተለይ አወሌ አካባቢ ላይ አሁን ላላችሁ እስልምና የተቀበላችሁ ሰዎች፣ እነዚህ ታላላቅ ሰዎች ምን ያህል መንግስታዊ ፈተና በነበረበት ሰዓት እስልምና መናገር፣ ስምን መቀየር፣ ካልሆነ በስተቀር ትምህርት ቤት በማይገባ ሰዓት ላይ እነዚህ ታላላቅ አባቶች በጥበብም በምንም እስልምናን በዚህ በኩል አቆይተውናል። ስንቴና ስንቴ ማንነትን በዚህ መልኩ አቆይተውልናል። እኛም የነሱ ፕሮዳክት ነን፣ እኛም የነሱ ውጤት ነን። በሁን በሌላ ሁን እኛ ለምንና በዩኒቨርሲቲ የሚሰራው ወደ ፓርላማ የመጣ ነው። ስንቴ ባይነብረ ስንቴ ማለት የታገሉ ሰዎች ባይኖሩ መጣ ነበር እ አላህ ጀነት ያደርጋቸው ጋርና መሰግናለ። እኛም የሚችለው ነገር እናደርጋለ። ወንድም አብ ማሻላ አላ ይበሊቅ አላ ይበሊቅ ለበሉት እናመሰግናለን። በመቀጠል አብድልፈታ ሁዳር የተወሰነ ሀሳብ ይሰጠናል። አብድልፈታ የሰራቸው ስራዎች በተለይ ዶክተርም ጠቅሶታል። የስልጤን ባህልና ታሪክ ማወቅ ለሚፈልግ ሰው መጀመሪያ መረጃ ምንጭ የሰራቸው ስራዎች ለብዙዎቹ ታሪክ ተመራማሪዎች፣ ለተማሪዎች በሚጠቅም መልኩ ቀደምት ነው። እስካሁን ድረስ ብዙዎች አጣቅ ሰርስ ይጽፉበታል። ሁላችንም ታሪኩን እንድናቅ ምክንያት የሆነ ነው። ዛሬ ደግሞ የአዲስ አሚልክ ስራ ይዞ መጥተዋል። ስለዚህ ባጭሩ ማስተላለፍ የሚፈልገውን ማመስገን የሚፈልገውን እንደዚሁም ደግሞ ይህን ስራ ሰራ የገጠመውን የተወሰኑ ሀሳቦችን እንዲያካፍለን እድል ሰጠዋል። ሰላም አለይኩም። አመሰግናለሁ። ለሁለት ነገር ነው የሚፈልገው። አንድ ምስጋና ነው። በጣም አመሰግነው እያንዳንዱ ዞ ዞር ቢሰብስ ነበር ለምስጋና ጊዜ ስለማይኖረን ጠቅለል ባለመልኩ በጣም ነው ማመሰግነው። በእርግጥ ለአጃቢም አይበዛበትም፣ ምክንያቱም ከሰራው ስራ አንጻር እሱን ለማክበር በሁሉም ዘርፍ ያሉ ሰዎች ቢሰበሰቡ አይገባም። ምክንያቱም በሁሉም መልክ ነው መሰረት አለ እስልምና ጉዳዮች ላይ ተቋሙን መስራት ተቋሙ ፍልስፍናውን ጭምር ነው። አሁን ሳሰበው አንዳንዴ እዛ አካባቢ ያለውን ትርምሳይና የአሻሚን ፍልስፍና ገብቶናል ወይ ነበረው አሻሚ እስልምና ጉዳዮችን ፎርም ሲያደርግ የነበረው ፍልስፍና ዓለም አቀፋዊነትና አገራዊነትን የማዋሃድ እስልምና ጉዳዮች ከዚህ ከዓለም አቀፍ ሙስሊሞች አንድነት አለ። የእኛ ደግሞ ነባራዊ ሁኔታ አለ። የኢትዮጵያ ነባራዊ ሁኔታ በራሱ ለመግለጽ በራሱ ለማደራጅ የሰራው ቅርስ የከፈለው ዋጋ ለአሁኑ ጋር መፍትሄ ነው። አሁን ለገጠሙ ችግር እንደ መፍትሄ ነው ቦታው። ስለዚህ ሰዎቻችን ዑለማዎቻችን እንደዚህ በእሱ መድረክ ላይ እንዲገኙ አይገኙም። ሆኖም ግን እናመሰግናለን። እንዲሁም በኢትዮጵያ ራሱ የከፈለ ዋጋ የኢትዮጵያ አንድነት ኢትዮጵያ ሆሮ የሚለው ነገር የእናትነት ስሜትን በግል የገለጸበት መንገድ ትልቅ ግጥሞ ገጣና ያገለጹት ነው እና ኢትዮጵያዊነትን ከእያንዳንዳችን ስብዕና ጋር ከእያንዳንዳችን ጋር ያዋሃደበት ነገር እና ኢትዮጵያዊነት ከቃል በላይ ከስያሜ በላይ ውስጣችን ሮሮ የምንልበትን ያህል እንዲሆን የመገለጽበት መንገድ ለዲና ሙፍቲ አምባሳደር ሌሎቹም ለፕሮፌሰር ሊገኙ አይገርም። ምክንያቱም ለኢትዮጵያዊነትን ዜግነትን ከእናትነት ጋር የማዋሃደ የነበረው ትልቅ ፈላስፋ ነው። እሱ ማየው ከፖለቲካ ከማህበራዊ ስራው እና ከተለያየ ባህላት በላይ የፈላስፋ አቅም ያለው የመጠበቅ ምና የመተንተን አቅም ነበረው እና አሻሚ ይበልጥ ማወቅን ያለብን ከምናውቀው በላይ ለማሰብ ምክንያቱም እኔ ብዙ ሰው ብዙ አምዳለው በእድሜ ትልቅ ስብናዎችን ይባያለሁ ትልቅ ሰዎችን ግን የጋራ ከሚያደርጓቸው ነገሮች አሻሚል ጋር ማየው ነው። ትልቅ የምንላቸው ሰዎች ትልቅ ሀሳቦች የፈጠሩ ሰዎች ሀሳቦቻቸው ዘላቂ የሆኑበትን መሰረት የያዘ አሳሴ በነበረው ሰው። ስለዚህ ስለ አሻሚል ብዙ ልናቅ ይገባል ያስባለሁ። በተለይ ንስቴ ደግሞ አጠቃላይ የዘመናዊ ስቴ ታሪክ አባት ነው ልናስበው እንችላለን። ቀያሽ እንችላለን። ስለዚህ የእሱ የጠቁት አሁን የሴቴ መሪዎች የእሱ ፍልስፍና ማወቅ አለባቸው ያስባል። ነገርም ያዋሃደበት ነው ለሴቴነት ከኢትዮጵያዊነት ጋር ከሙስሊሙ ጋር ያዋሃደበት አካሄድ
አሁን ላሉ ጥያቄዎች መልስ ነው። አሁን አንድ ስልጤ እንደ ኢትዮጵያዊ መሆን አለበት፣ ጥሩ ኢትዮጵያዊ ሊሆን እነዚህን ነገሮች እያዋሃደ ስራ ነው እና ስብና የነበረው ነው። ሁላችንም ልናከብረው ይገባል። ሁላችንም በሱ መጽሐፍ በሱ አንድ ፕሮግራም ብንገኝ ተገቢ ነው። ምክንያቱም ይሄ ቀን ወይም ይሄ መድረክ አሁን ላሉ ችግሮች እንደ ኢትዮጵያዊ እንደ ሙስሊም እንደ ስልጤም አንድ መነሻ በያዳና ሲመተለቀቅ ውሳኔዎች ብዙ አሉ። በእስልምና ጉዳዮች ላይ፣ በሌሎች ጉዳዮች ላይ፣ በፌዴራል የመንግስት ስርዓት ውስጥ እና አሻግን ለእነዚህ ጥያቄዎች ሁሉ መልሰነት እንዲያስ አቅጣጫ የሚያሳይ ወደ በትክክል ልንጠይቅ የሚያደርግ አይነት ትልቅ መሪ ነው የነበረው። እንደ ብዙ ሙስሊም መሪዎች አልወጣም፣ አልታወቀም። በቃ የመደበቅ ነገር ነው የነበረበት። ትግል ግን ሳያቆም ነው የመጣው። ከስልሳዎቹ ጀምሮ ከልጅነቱ ጀምሮ ተቋም መስረት አሳሰብ ትልቁ እንትን ነው። ዘመናዊ አሳሰብ ስንል ሀሳብ ነው ሰው የሚሰራው፣ አሳሰብ ሰው የሚሰራው፣ ከዛ ተቋም ነው የሚሆነው፣ ከዛ ነው ወደ ስልጣን ይመጣው። እነዚህን ሳይንሳዊ መዋቅሮችን ሊያወቀ ሰው የሚሰራቸው ስራዎች በዛ ጥልቀት ነበር የነበሩት። አሁን ደግሞ አጅ የሬዱ እንደነበረው ወጣቶችን ለማደራጀት ከፍቅር ጀምሮ በኋላ ስልጤውን ስልጤነትን እኮ ማሰብ ይቻል ነበር። ብዙ ጊዜ ተበታት ነው ተደብሶ ስለነበረ ስልጤ የሚለው ነገር ለማሰብ እንኳን አይቻልም። ምክንያቱም ቅርሱን የጠፋው ሆን ተብሎ ስልጤ ብሎ ማሰብ እንኳን በአምሮ አይቻልም። ምክንያቱም ግማሹ በተባታ ሀዲያ ተከፍሏል፣ ግማሹ በጨሙና ጉራጌ ምናምን ሰዎች ጉራጌ ነበር ያሉ እንጂ እንደዛ ሊቀጽ ነበረ ጥፍት ነው የደረገው። እና ያን ስሉ ማምጣት በአምሮ አስገብ ነበር አለም ተግባራዊ ማለት ነው። ስለዚህ አሁን ስልጤ ምንለው አሁን ስልጤ የምለው ማህበረሰብ ለሙስሊሙም ለኢትዮጵያም ትልቅ ባህል ማህበረሰብ ነው። ያ ግን እንዳይሰራ ሆኖ ነበር ሽማ አድርጎ ማለት ነው ተቆራርጦ ተግባብ ነው። ስለዚህ ያን አንድ አድርጎ ህይወት ያለ ሆኖ በኢትዮጵያ ልማት በኢትዮጵያ እድገት ላይ የራሱ አሻራ የሚሰራ ማህበረሰብ ሰርቷል። ይህ ለኢትዮጵያ ገንዘብ ረክት ነው ለስልጤ ብቻ ሳይሆን። ስለዚህ በመጽሐፉ በአግባቡ ተቀምጠዋል እና መጽሐፉ ቅድም ዶክተር እንደገለጸው አንድ ራሴ ሊጽፍ ነው የሚችለው መናገር ሌላ ሰው ነው። ስለዚህ በቀጣይ ልንዋይበት የምንችል መነሻ ልንሆነው በቀጣይ እናናበ የምንችለው መነሻ ልንሆነው እና ግን ሁላችን አመሰግናለሁ። የተገኛችሁት ሁላችንም በሴትህን ስም በአጂም ስም በሴት ደረሳያን ስም አመሰግናለሁ። ይበልጥ ደግሞ ተወሰን ሰዎችን መጥቀስ ፈልጋለሁ። ለሁላችን እንዲሆን አንድ ሸሃጂ ራይቅማ እዚህ ማራችን አሉ ደግሞ መድረድን ሸህ መሐመድ አሊ ትምህርት በዘሮ ፈቃድ ካሚል ክቡር አምባሳደር ዲና ሙፍቲ አምባሳደር ሲቶም አምባሳደር ተስፋ አዲሶ ክቡራቶ ሳሚ ረዲ አቶ ጀማረዲ ክቡራቶ አሊ ገቢ ኡስታዝ አቡበከር አህመድ ሀጅ አብዱላህ አህመዲን ኡስታዝ መሐመድ ፈረጅ ፕሮፌሰር በየነ ጴጥሮስ ፕሮፌሰር አዲስ ደግሞ ክቡር አምባሳደር ሀቢብ ተዘራ ሁሉንም እናመሰግናለን። እሺ ሁለቱንም አቅራቢዎች ከልብ እናመሰግናለን። ምናልባት በትክክል ስም ሳንጠራ ቀርተን ከሆነ ይቅርታ ታደርጉልናላችሁ። በመቀጠል ወደ ሌላ ፕሮግራም ነው የምናልፈው። ሁለቱንም አመሰግናለሁ፣ ግን ከዚህ መድረክ ሳይወርዱ ሌላ ፕሮግራም እዚህ መድረክ ላይ እናከናውናለን። ዴልታንና ሁሴን ከድርን ወደ መድረክ ጋብዛለሁ። አቅርቡት። እናመሰግናለን። ፕሮግራማችሁ ጥሩ እንደነበረ እያየ ነው ከጀርባ ሆነን። ይህንን ፕሮግራም በተመለከተ ሶስት ሰዎችን ወደ መድረክ እንጠራለን። ሀጂ ኢብራሂም ቱፋን፣ ሀጂ አብዱልከሪም ወደረጅን፣ Thank you.
ዲናይ ደባ ያለሉ ያለሉ አይተሪውና የዛሬ አመት ከዚህ 255 ኪሎ ሜትር በዚሁ ጊዜ ጋብዘናቸው ተገይተውልን ያቻቢን ወሰሞይ ዛኔ ከማድረቻቸው ከለሸካይነቲ ከነሱ ጋር የታሉትን መሰረት ከነገራ እነሱ በዩኒቨርሲቲ መሰረት ለመጣል ከዚህ ሳይደው በሚያሳዝን ሁኔታ ያው በዝብት ይቅርታ እንጠይቃለን። የዛኔ መረከት ለናቸው ነበር አልሰጠናቸው ነበርና ምናልባት ዛሬ ደግሞ እንዳይሆንብን ለየዝቡና አፉን ይሉና አፉን ይሉን የተወሰነች ደቂቃን ሀሳብ ይሰጡን ነው እዚህ ጋበዝናቸው። እባካችሁን አንድ ጊዜ ሞራል ከዚህ 255 ኪሎ ሜትር الحمد لله وصلى الله وسلم على نبينا محمد وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته መጥተናል ፕሮግራም እንዳለን አላወቅንም ባናቅም እንደው አንድ ቃል ለመናገር እድል በአገኘን ብለን ስንመኝ የነበረ ፕሮግራም ነው ያገኘን። ለምን ስትሉ በመጀመሪያ ላይ በጎሳ ከዘር መጠራራት ሸሪዓዊ ህግ ነው። አላህ ሱብሃነሁ ወተዓላ በቁርአን ምን ይላል? ወጀዐልናኩም ሹዑባን ወቀባኢላ ሊተዓረፉ ይለናል። ስለዚህ መተባበር መዋለድ መፈቃቀር ግድ ነው። እንድንከፋፈል እንድንበዳደር ሳይሆን እንድንፈቃቀር ነው ስልጤ ቢሎ መጠራት ሸሪዓዊ ህግ እንደሆነ መረጋጋት ይቻላልና አሳጥር ማለት እንፈልገው እዚህ ለፊታችሁ ሆነን አላህ ለፊት ሆነን ደሞ ሐቅ መናገሩ ግድ ነው። እንወዳችኋለን። ሐቂቃ ነው የምናገረው። እኔ ሌላ አልወድም ማለት ሳይሆን ስልጤን በተለየ መልኩ ነው እንወዳችሁ። እኔ ብቻዬን ነኝ የሚወዳቸው ብዬ እያሰብኩኝ በነበረበት ሰዓት ደግሞ እነሱም እንደሚወዱኝ በተግባር ያየሁት መቼ መሰላችሁ? በተግባር ወላ ይደለ። እኔ ኦሮሚያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሆኜ እየሰራሁኝ ባለሁበት ክልል ነው እየመራሁ የነበረ። ግን እዛ ስንቴ መሃል እምብርቱ ላይ ቅድም የተባለውን ፕሮጀክት ስከፍቱ ስመሰርቱ መሰረተ ድንጋይ ሲያቋቁሙ ሼህ ሐጂ ኢብራሂም ቱፋ ብሎ መሰረተ ድንጋዩ ላይ ጽፎ ከዚህ ሂጅ አየሁ ስም እዛ ላይ አላሁ አክበር። በጣም ገረመ። ለዛ አካባቢ አላቅም፣ ግን ያዛ አካባቢ ነን አቅም ማለት አልችልምና
ለሁለት ነገር ስልጣን እንደማወጣችሁ ልንገራችሁ። ይሄንን ስል ነብያችን ሰለላሁ ዐለይሂ ወሰለም ሐዲስን ተመርኩዤ ነው። ነብያችን ሰለላሁ ዐለይሂ ወሰለም ምናሉ መሰለኝ إني أحب العرب لثلاثنا إني أعرب جن والدولة سوستنا قرنوار نبياتي صلى الله عليه وسلم عندما أنا عربي والقرآن عربي وكلام أهل الجنة في الجنة عربي إني أعرب عند مهوري مدن እኔ አረብ ወዳለሁ ነው ነብያችን ሰለላሁ ዐለይሂ ወሰለም። ቁርአን ደግሞ በአረብኛ ቋንቋ የወረደ ስለሆነ ለዛ ነው ወደዋሉ። ሶስተኛ ደግሞ የጀነት ሰዎች ቋንቋቸው ብሔራዊ ቋንቋቸው አረብኛ ስለሆነ ነው ነብያችን ሰለላሁ ዐለይሂ ወሰለም። እኔ ደግሞ ስንት ለሁለት ነገር ነው አሉት ዳይ መስላች አንዱና ተልቁ ነብያችን ባሉት መሰረት ሰለላሁ ዐለይሂ ወሰለም الحب في الله والبغض في الله ይሏል። መፋቀር መዋደድ ለአላህ ብሎ ሲሆን ብቻ ነው አሉ ነብያችን ሰለላሁ ዐለይሂ ወሰለም። እነስ ከማጋጨው ድረስ ሰጠውጭ በተቀላላ ሙስሊም 100 በ100 ሙስሊም ናቸውና እንግዲህ አላህ እንዳትሉ። ስለዚህ ለእስልምና ወጣችኋል። እስልምና ለቀቃ ካለም ደሙ በህይወቴ አንድ ልጅ አግኝቻለሁ። ኮስክ ነገር ከፍቶ በዚህ አዲስ አበባ ውስጥ ይቆማልና ሁሌ ዘይራል። ተአምር ሆኖብኝ እንግዲህ የዲን አባት ነኝ እንዳይገርማችሁ አባት ወደዚህ አላህ እንዳትሉኝ እስራኤል ነው ዳም የፖለቲካ መሪ አይደለሁም እኮ እና ገረመኝና ተመላልሽ እቃን ከሱ ገዛለሁ ሁሌ ፊት ውስጥ አለው። እኔ ስንተ ቢሮ ክርስቲያን ለመጀመሪያ ጊዜ ያየው እንግዲህ እኔ ያየሁት ነውና ሌላ አጂሳኒ ራዲ ከወንድ ወይዘሮ ሙፈርሃትን ከእናቶች ሁሌ የዲን ምልክታቸው የማይቀየር ግድ ለሀቅ መናገር ቃል አጂ ሳኒ ረዲን አይታችሁ ያላቦ ቢያ አይታችሁ ታጣላችሁ። ስሜም በሳዛት ምንም ችግር የለም። ስማቸው ክፍለ ሀገር መሪ በነበሩበት ጊዜ በመስኮታቸው ነበር አይደል? ጭንቆ ጋር ብቻ ሳይሆን ደስታ አይናቸው ሌሎች ለካቶ ፊያና ደረጉት እንደ ሙስሊመት ቆጥሩ ወይ አትሉ እንዳትሉ ኮፊያ አይደለም ምልክቱ ዋናው ኢማን ነው ውስጥ ነውና ነብያችን ሰለላሁ ዐለይሂ ወሰለም ውስጥ በእጃቸውም አመላክተው ነብያችን ሰለላሁ ዐለይሂ ወሰለም
ኢማን ዝሪው ወዶ በአማላክቱ ምሱ እንዳለ ሆኖ በዛሂሩም የምታየው ማዕረጋችን ነውና ሁሉ ከመንስተሮች ታታሰቀመጥም የሱ ምልክት የማይቀየር ነውና አፈበሩኝ ሁለት ሰዎችን ለይቼ በመናገሬ ቅርታ ጠይቃለሁኝና እንደ ምሳሌ ነው ያነሳሁት እንጂ ሌሎችንም እንደዛ አይደለም ማለት እንዳልሆነ በዚህ አጋጣሚ ላረጋግጥላችሁ እንዳለሁኝና አሁን ቅርታ አይደል መሰላችሁ እችን ብቻ ተናግሬ ነው የሚያውቀው ወንድማችን ሀጂ ሻሚል አላህ ጀነተል ፍርዶስ ይወፍቃቸውና የናንተ ብቻ አድርጋችሁ ስታስቀምጡ የተሰማኝ ቅርታ አለ ሀጂ ሻሚል ታሪካቸውን እንደሰማሁኝ እኔ የናንተ ብቻ ሳይሆን ሁለት ትግል እንደታገለ እናንተም ስትዘረዝሩልን ነበረና ለደንም ለስልጤ ወገንና ባህልም እንደታገለ አስቀምጣችኋል። ባልሳሳት ለስልጤ ወገንና ባህል መብት ማስከበር ትክክል ነው እናንተ ለድን ግን የዲን አባቶች እኛ አይደለንም ወይ? ለምንድን ነው ዝግጅቱን ሳንካፈል የቀራ ነው? በድን በኩል መሪያችን፣ ባታችን፣ ዳዕያችን አወልያን መሰረተ ማለት አወልያን ይመሰለ የመጀመሪያ የሀገራችን ተቋም አወልያ ናት። ያንን በትግላቸው ውራ እሻራቸውን እዛ ላይ አስቀምጠዋል ማለት እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዝግጅቱን ግማሹ መካፈል ነበረብን ወሰዳችሁብን። ሌላው ምናልባት ወራቤ ላይ እንብርታችሁ ላይ ይዘጋጃል ብዬ ስለሚያስብ ያላት እንካፈላለን ኢንሻአላህ። በስተመጨረሻ ላይ ደስ ያለኝ ነገር ሌላ ቢኖር በዚህ መቋምቃችሁ በነገራችን ላይ እኔ ብዙ ጊዜ ያሳለፍኩት ከስልጤዎች ጋር ነው። አሰላ ላይ ነው ታውቃላችሁ እየገምታለሁ። አሰላ ከመጀመሪያ ጀምሮ እስከ ዛሬ ታላቁ መስጊድ ኢማማችን ስልጤ ነው። ሶስተኛ ደረጃ ኢማም ደርሰናል። መሐመድ ሱለይማን ባሽሪን ታቃላችሁ እየገምታለሁ። እሳቸው ነበሩ ኢማማችን አላጁና ሌላ ስልጤ ነው የተካነው። አሰላ ማለት የኦሮሞ ከኦሮሞ ብሔር ደግሞ የአርሲ ምድር ናትና ያልስ እንብርት ዋና ታላቁ መስጊድ መስጊድ ኑር ነው። የዛ መስጊድ ከመጀመሪያ እስከ ዛሬ ኢማሙ ስልጤ ነው። ቋንቋ ባላ መናገር ከፈለጋችሁ እኔ ቅባት ላይ መስጊድ እንድሰራበት ቦታ ገዝቼ ሲያስረክብ አልከሶ ላይ መስጊድ ሰርቼ ሲያስመርቅ ሽልማት ላይ መስጊድና መድረሳ ሰርቼ ሲያስረክብ በቋንቋቸው እንድነግራቸው ሼህ መሐመድ ሱለይማን ባሽርን የእኛን ኢማም ማለት ነው በስልጠኛ ተናገረ እኔ በአማርኛ እናገራለሁ ብዬ ስል
ተነስተው ስልጠኛ መናገር አቃታ። አቆሎ እዚህ ውስጥ ቢኖርም ሊኖር ይችላል። እኚህ ታላቅ ሰው ስልጠኛ መናገር ከአቃታቸው ይህንን ቋንቋ ድራሹን አጥፍተዋል የሚል ቅሬታ ተሰማ። ስለዚህ አሁን እነኚህ ትናንሾች እንደዚህ ቋንቋ ማሻአላህ በዚህ መልክ ስናገሩ ደስታዬ ተጨማሪ ነውና የቋንቋ እንዳይጠፋ ማንነታችሁ ነውና አባብነት አይደለምና እኛ በተለይ አማራና ኦሮሞዎች በመድረካችን ኦሮምኛ ስናወራ የማይሰሙ ሰዎች ያሉ ሁሉ ዛሬ ብድር ከፍላቸዋልና ስልጣንን መሪነትን የሚሰጠው መንግስት ነው ወይስ ህዝብ ነው? ሰዎቻችን ህዝብ ነው። ህዝብ ነው መንግስት ህዝብ ነው። ህዝባችን ሰጥቶናልና እናንተ ሰጣችሁን እሺ። ስለዚህ
ድምፅ ስትጠሩን ነሸሄድ የምትሉ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጊዜያዊ ፕሬዚዳንት ማለት ምን አቃታችሁ? ጊዜ ወሰንክብኝ እያለን ስለሆነ የመጨረሻ ሀሳቤ ነው። እንሻአላህ አመሰግናቸዋለሁ። ለአላህ ብዬ ወዳቸዋለሁ። እንቀጥላለን። በርቱ፣ ተበራጉላለሁ። ወሰላሙ አለይኩም ወረሕመቱላ። ሰዎች ይኖሩበታል። ከሰዓት በኋላ ጉዳዮችን በጣም ማፍጠን ይኖርብናል። ለኡስታዝ አጣር ማጠቢያ ላይ ሁለት ሁለት ደቂቃ ሀሳብ እንሰጥና ወደ መጽሐፉ ምረቃ እንሄዳለን። ብስሚላህ ረህማን ረሂም። አዩሃ ሙስሊሙነ አልኪራም፣ አወለን ኡሀይይኩም ቢተህየቲ ልእስላም وهي أهل أهل السلام. أقول لكم السلام عليكم ورحمة الله وبركاته. أيها الأبواب والأمهات، أيها الأخوة والأخوات، أصحاب الفضيلة وأصحاب السعادة، أيها الحق الكريم، يتكبر كوسيد الحزب، يتكبر أجل هذا الموت، የተከበራችሁ ሚኒስትሮች፣ የተከበራችሁ አምባሳደሮች፣ ዶክተሮች፣ ፕሮፌሰሮች፣ የተከበራችሁ ሰዎችና ዳዕዎች፣ የሀገር ሽማግሌዎች፣ ግለሰቦች፣ ባለሀብቶች፣ ክቡራትና ክቡራን፣ በስልጠኛ ላውረ በአማርኛ ያው እንደሚታወቀው ዛሬ የሲዲ ብቻ ሳይሆን የሙስሊም ብቻ ሳይሆን የሞላ ኢትዮጵያ ሕዝብ ታሪክ ነውና ዛሬ የሚነገረው ዛሬ እየቀረበ ያለው የሞላ ኢትዮጵያ ታሪክ ነው። የደቡብ፣ የሰሜኑ፣ የምዕራቡ የሁሉም የጋራ ታሪክ ስለሆነ እንኳን ደስ አለን፣ እንኳን ደስ አላችሁ። አውጄ የአፍራን አያምን፣ አውጄ ድላ አያምን። በላም አሳዋራት ኬሽ ሀቢ አፍሪባሁ ሀቢ ብግሪ መጣሁ ሚና ሀሻሚ ወርሰቡ የሁሉም ከአሙት ነበሩ ረሂመሁላሁ አራህመተን ዋሲያ አልሐምዱሊላ ወልድኒም መላይ ስንቴም ይሁነው በተቤ ተላኒ ለባብን ለእስላምን ለኢትዮጵያ እውነት ያሻል። አልሐምዱሊላህ እነ ታንያው ሁን ቀለ ለበሩ ሰብሰብ ለፎ ለፋተ ጀመረ በእህል ያሉ ላይ ቀደም ተጀመረ አሚ በእህል እንግዲህ ያው ትግል በጣም ተፋፋ መቀጠላን ባልቀር ላይ ቀደም ትግል ነበር። ለሲልቴ ማን ለፋተ ለፎ ለፎ ትጋ ዲን ለባለ ለፎ ዲን ነው ነው አላህ ይህን ሰላም የታሪክ ጀግኖች፣ የሀገር ጀግኖች፣ የህዝብ ጀግኖች እና መሪዎችን ማክበር የምንችልበት እድል በማግኘታችን አላህ ልናመሰግን ይገባል። ዜ ተደረጋቸው ትልቅ መንግስት የስራ ኃላፊዎች፣ እንደዚሁም ደግሞ የሃይማኖት አባቶቻችን፣ የመጅሊስ መሪዎቻችን እና ትልልቅ ሽማግሌዎች፣ እንዲሁም የሀጂ ኢሻል ቤተሰቦች እድለኞች ናቸው። ትልቅ ቀን ነው ዛሬ። እንደ ማህበረሰብ ትልቁ ፈተናችን ብዙ ጊዜ ጀግኖቻችንን መሪዎቻችንን ሲሞቱ ነው የምናስባቸው። በህይወት እያሉ ከጎናቸው መቆም
እነሱ ድጋፍና የነሱ የሚያስፈልጋቸው ነገር ማድረግ ለማህበረሰብ የሚጎለን ነው። እንደኛ እንደ ሀገር በብዙ መልኩ ስንመለከተው አላህ ሱብሃነሁ ወተዓላ ለማህበረሰብ ሁሉ ጊዜ ይሄ በእስልምና ውስጥ ስለ ሰው ላይ የሚሰሩ ጉዳዮች ከባድ ቁጥር የሚሏቸው ሰዎች አሉ። ቁርአን ላይ ታችሁ ከሆነ አላህ እነ ኢብራሂም ካን ኡመተን ቃሊታ ይላል። ኢብራሂምን እንደ አንድ ማህበረሰብ ቁጥራቸው ግለሰብ ናቸው፣ ሚሊዮኖችን ወክለዋል። በየማህበረሰብ ውስጥ እንደዚ አይነት ሰዎች አሉ። ግለሰብ ሆኖ ብዙን የሚወክል የብዙ ሰዎችን ቦታ የሚሸፍን የማህበረሰብን ማሳያ መገለጫ የሚሆን እዚህ ነው። በመኖራቸው አሻራቸውን ከፍ ብለው ሌሎች እንዲያስባቸው የሚያስገድዱ ምናልባት ሀጂ ሻሚ በትክክል እድሜያቸውን ባላቅ የኖሩበት ውስን እድሜ አለ። ዛሬ አሁን ሀጂ ሻሚ ከኖሩበት እድሜ በላይ እንዲኖሩ የሚያስገድድ ነገር ግን እኛ ውስጥ ይፈጠራል። የጣሉት አሻራ ያስቀመጡት ፈገግታ አይደለም የሰው ልጅ ዱንያ እንዲናፍቃቸው ያስገድዳል። እንደዚህ አይነት ሰዎች በጎ ታሪክ ያላቸው ለማህበረሰብ ለሀገር የለፉ ሰዎች ፈልገን አይደለም ተገድን ምድር ስለምትናፍቃቸው የእነሱ በጎ ተግባር እንዲታወስ አሻራቸውና ፈገግታቸው ምድር ላይ ስለሚቀር እዚህ ነውና፣ አንድ ዓሊም ይላሉ መሰላቸው አንዳንድ ሰዎች በምድር ላይ የሚኖሩት አንድ ቀን የሌላውን ሰው እድሜ ይወክላል ይላሉ። የእነሱ አንድ ቀን የብዙሃኑ ሰው እድሜ ይወክላል። ብዙ ሰው በእድሜ ያልሰራውን ስራ ምናልባት በአንድ ቀን መስራት ችለዋል አላህ እድሜ ሰጥቷቸው። ይህ እድል ነው፣ ተውፊቅ ነው። ስለ እነሱ በጎነት ማውራት፣ ስለ እነሱ መልካም ታሪክ ማውራት፣ በጎ ስራቸው ማስታወስ፣ የእነሱን ታሪክ ለመድገምና የተሻለ ለመሆን መጣር መሰረታዊ ግዴታ ነው። እንደ ሰው ልጅ የኛ ባህሪ ሊሆን ይገባል። እኔ ሁልጊዜ እናገራለሁ አንድ ታላቅ ዓሊም ዋህየ ቀለም በሚባለው ኪታባቸው ላይ እዛ ለምተዚት ፊ ዱንያ ሸይ ቋንተ ዘይድ ፊ ሀይላ በምድር ላይ መጥተ አንድ በጎና መልካም ተግባር መጨመር ካልቻለ አንተ ጭማሪ ሸክም ነህ ይላሉ። አላህ ሰዎችን ሲፈጥራቸው ትልልቅ ሰዎች ሲመጡ ግን ጨማሪ ሆነው ለሌሎች ጠቃሚ ሆነው የሌሎች ተስፋ ሆነው የሌሎች ፈገግታ ሆነው ይኖራሉ። ሲታሰቡ ሰዎች በመልካም የሚያስቧቸው ሰዎች የሚያጓጓው ደግሞ እነሱ ለአኸራቸው የሚበጃቸው ለማንነታቸው ለሰውነታቸው የሚጠቅማቸውን አበርክተው አልፈዋል። ለሀገር ለማህበረሰብ እኛስ እነሱ መምሰል ነው። የእነሱን ታሪክ ማውሳት ብቻ አይደለም፣ በአባቶቹ ታሪክ የሚመካ ሰው ካለ አዎ ጥሩ ወላጆች ነበሩ፣ ግን እኛ መጥፎ ምንኛ መጥፎ ልጅ ወልደዋል ይባላል። እነሱ ከመሰል ይባላል። ማውራቱ ብቻ ሳይሆን መኖር የጀመሩትን ነገር ማስቀጠሉ ለውጤት ማብቃቱ ነው። ኃላፊነታቸውን መወጣት፣ እነሱን ታሪክ ማስቀጠል፣ ከጎናቸው መቆም፣ ቤተሰቡን ማህበረሰቡን ማሰብና ያለበት ስራ ማስቀጠል እንደ ሰውነት የኖራችን መገለጫ ነው። ለዚህ ነው በታሪክ ላይ አንዳንድ ሰዎች ኖረ ሞተ የሚባል ሰው ታውቃላችሁ? በመኖሩና በመሞቱ መካከል ልዩነት የሌለው ሰው። ሌላው ሰው ደግሞ አይደለም ኑሮ ሞቶ እንድናስታውስ ያስገድደናል። እንደነ ሀጂ ሻሚ አይነቱ አላህ አጅራቸውን ያብዛቸው፣ መጨረሻቸውን ጀነት ያደርጋቸው። ለዚህ ቀን ስለበቃ ደግሞ አልሐምዱሊላህ እላለሁ። ወሰላሙ አለይኩም ወረህመቱላህ።